ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ ለዛሬ ይዘንላችሁ የቀረብ ነው በትላንትና ሁለት የልደት በአሏ የነበረው የእንስቷ አርቲስት የአርቲስት እጅጋየው ሽባባ አሊያም በቅጥያ ስሟ ጂጂ ነበር ና። የልደት በዓሏን በተመለከተ በርካታ አድናቂዎቿ በሶሻል ሚዲያ ላይ ለሷ ያላቸውን ፍቅርና አክብሮት እንዲሁም የመልካም ልደት እንኳን ተወለድሽልን እንኳን ለ48ኛው የልደት በዓልሽ በሰላም አደረሰሽ እያሉ መልካም ምኞታቸውን ሲገልጹ ተመልክተናል ማለት ነው እንግዲህ በማማሩ ተስፋ የተጻፈ አንድ ጽሁፍ ለእናንተ ይዤላችሁ ቀርቢ ያለው ልደፋን በተመለከተ ማለት ነው አብራችን ከኔ ጋር ቆይታን እንደምታደርጉ ተስፋ አድርጋለው ድንቅ ምልከታ ነው ብዬ ስላሰብኩኝ ለእናንተ እሼር ላደረግላችሁ ይዤ መጥቻለው አባይ ወደ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ ናፈቀኝ ዘመድ አዝማድ ጎረቤቱ ከብቱ አመት በአሉ የገና ጨዋታው ፈረሰኛው ቄስ ገዝሞ አያታዴ አኔዋ አለም እህት ወንድም የጂጂ አያታዴና የኔው አያ በየነ ይለናል ጸሐፊ ማማሩ ተስፋ በእንደዚህ አይነት የጥበብ ስራ ውስጥ ደራሲው የተሰማውን ሁሉ ጽፎ አጠናቆ ለተደራሲው ያቀርባል ዋናው ጉዳይ ግን ተደራሲው በዚያ የጥበብ ስራ ሲማረግ ደራሲው ባሰበበት እሱ በነካበት መንገድ ያንን ስራ ይቀበሏል ማለት አይደለም ሁለት ነገር አለ ይኸውም ደራሲው የሆነኝ ብሎ ባላሰበው መንገድ በህይወት ልምዱ ውስጥ የተቀበረ ሀሳብና ፍልስፍና በስራ ውስጥ ሊያካትት ይችላል ሁለተኛ ደግሞ ተደራሲው ወደ ራሱ የህይወት ልምድ ወስዶ ደራሲው ባላሰበበት ሌላ ሀሳብና ትርጉም ሰጥቶ ስራውን ይበልጥ አሳድጎ ሊቀበለው ይችላል ይህ በጥበብ የነቃ ማህበረሰብ መገለጫ ነው ይህ የሚሆነው ግን ለተደራሲ ቦታ የሚተው ሁሉን አስተምሮና ዘግቶ ባልተሰራ ጂጂ አይነት ስራ ውስጥ ነው ግጥም ሲሆን ደግሞ ከግጥም ባህሪያት አንጻር ይበልጥ እንደአይነቱ ነገር ጎልቶ ይወጣል እኔም ስለ እጅጋየው ሽባባው አያት አዲስ ሳስብ በልጅነት የማስታውሰው የአያበየነ ነገር ሙዚቃውን በሰማው ቁጥር ይመላለስብኛል የጂጂ አያት መቼም ብዙ ሰው በብዙ መንገድ የሚያውቀው አለም አቀፍ እውቅና ያገኘ ጉዳይ ስለሆነ እሱን ላቆየውና ስለ የኔው አያበየነ ልንገራችሁ እኔ ባደግኩበት ትንሽ ዬ የገጠር ከተማ አያበየነ የሚባል ሰው ነበረ አያበየነ ማዶዬ ነው በአካባቢው አጠራር ማዶዬ ማለት አባይን ተሻግሮ ለመጣ ሰው ሁሉ የሚሰጥ የውል ስም ነው አያበየነ በማናውቀው ችግር ከአባይ ማዶ ተሰዶ በከተማችን በከብተረኝነት የሚያገለግል ሰው ነው ያያበየነ ነገር ነገረ ስራ ሁሉ ይገርመኝ ነበረ በተለየ መንገድ አስተውሏለሁ አለባበሱን ንግግሩ ሁኔታው ሁሉ ነገሩ የተለየ ነው የከተማውን ከብቶች ሁሉ ብቻውን ሰብስቦ የሚጠብቅም ሰው ነበረ ካፉ በሚወጣው ትርጉሙን በማናቃቸው ድምጾች ታግዞ ያለምንም መረበሽና ሁካታ በተረጋጋ ሁኔታ ስራታ ሲዞ ሲመሽ በሰላም ወደ ቤት ይሸኛቸዋል በእርግጥ ያያበየነ ነገር ትልቁ ጉዳይ ይህ አልነበረም ከብቶች ጥላ ተጠግተው እያመነጀጉ ሲተኙለት የሚያወጣው ዜማ ነው በአካባቢው ሰምተነው የማናቀው ልዩ ለዛ ያለው ሆድ የሚያባባ ግጥምና ዜማ የለበሰን ጉርጉሮ ከርቀት ሁልጊዜ ይጠራኛል ከትምህርት ቤታችን ጀርባ ካለው ሰፊ ሜዳ ላይ ሆኖ ሲያንጎራጎር ያያበየነ ጎርናና ትካዜ የተጫነው ልዩ ዜማ ሽው ይላል ድንገት በጆሯችን በመምህሩ ጸጥታ ቅስበት መልሶ ግን ንፋስ እስከሚያመጣው ይጠፋል የሁሉም ዜማ የግጥም መነሻው አባይ ማዶ ነው አባይ ማዶ ሳይል የሚጀምረው ግጥምና ዜማ የለም አባይ ወዲያ ማዶ ዘመዳለይ ማለት ዋብሎ መቅረት ነው ውሃ የሞላለት አባይ ሞላልሽ ሞላልሽ እንዴት ልምጣልሽ አባይ ማዶ ግን የት ነው አባይ ማዶ በዚያን የልጅነት እድሜ አይገባኝም አባይ ማዶ የት እንደሆነ አላውቅም ሩቅ ይሁን ቅርብ ሲኦል ይሁን ገነት ግምቱ አልነበረኝም አባይን ተሻግሬ ስመጣ ነው የአባይ ማዶ ነገር የገባኝ እናማ እናማ አያበየነ በጣም ብቸኛ የተገለለ ሰው ነበረ መቼም የሚጠብቃቸው ከብቶች ድንገት አምልጠው ወደ ሰው ሰብልቅ እየተጠጉ እንደሆነ ልጅ የለ አዋቂ የለ የዱላ መለማመጃ ነው የሚያደርጉት የሚከላከልለት የሚመክትለት ወገን ዘመድ ስለሌለው ሁሉም ይጨከንበታል አንዳንዴ ሽማግሌ ሰዎች ብቻ አረተው ይህን የሰው ሀገር ሰው አረተው ሰው ባገሩ ወይራ ነው አንድ ቀን ካገረ የወጣ ጊዜ አንተም እንዳየ እንዳባ ብለው ተራግመው ተቆጥተው ዱላውን ያስቆሙለታል ያያ በየነ ሁኔታ የሚረሳ አይደለም አያ በየነ ያጣ የነጣ ተቸግሮ የተሰደደ ሰው እንዳልሆነ ፊቱ ምስክር ነው ቁጭቱ ንዴቱን ሳስታውሰው እጅግ በጣም አዝናለው ዋናው ጥያቄ ከጂጂ አያታዴ ጋር የኔው አያበየነ ምን አገናኛቸው ናፍቆት በተባለው የእጅጋየው ስራ ውስጥ በሰማሁት ቁጥር ተመላልሶ የሚመጣው አያታዴ ነው አያታዴ በሙዚቃ ውስጥ የተሰጠው ቦታ በአራት መስመር የተቀነጨበ ቆይታ ነው ዘፈኑ ግን የአያታዴ ነው በምክንያት ላስረዳ በናፍቆት ሙዚቃ ውስጥ የተሳለችው ተወዳጅ ገጸ ባህሪ ምን አይነት ሰው ነች ለማንኛችንም ሰው የሚወጣ መደበኛ ስም ብቻ የሌላት ሁሉም ከፍቅሩና ከመውደዱ ተነስቶ የየራሱን ስም አውጥቶላት በስስትና በፍቅር ተከባ የምትኖር የቤተሰቡ የዘመዱ አዝማድ ምልክትና ብርሃን የሆነች መልካም መልካም ሴት ናች እና በናፍቆት ሙዚቃ ውስጥ እንደሰማ ነው ድንገት ከከበባት ፍቅር ከከበባት እንክብካቤ ወጥታ የት ብትሆን ነው የት ብትኖር ነው ምን አይነት አለም ውስጥ ብትገባ ነው እንዲህ በናፍቆት ስቃያን የምታየው የእሷን ናፍቆት ያገናሉ ያከብዳሉ ያለቻቸው ተራና ቀላል የሚመስሉ ቃላትን ተደረድራለች ናፈቀኝ እያለች ብዙ ነገር ትጠራለች ዘመድ አዝማዱን ጎረቤቱ ከብቱ አመት ባሉ የገና ጨዋታው ፈረሰኛው ቄስ ገዝሙ አያታዴ አኒዋ እናታለም እህት ወንድም ወዘተረፈ እነዚህ ነገሮች ለናፍቆት መነሻ ሆነው ሲቀርቡ በእያንዳንዳችን ልምድ ውስጥ ተስለው ዋጋቸው ሲገባን ናፍቆቷ ናፍቆታችን አድርገን ስራውን ያለማመንታት እንቀበለዋለን ናፍቆት በሙዚቃ ውስጥ አንድ አዲስ ሀሳብ አይደለም ተደጋግሞ ተዘፍኑለታል የጂጂን ናፍቆት ግን ለየት የሚያደርገው ይህ ነው ያው መቼም እንደተለመደው ሰው ከብቱ አመት ባሉ ምግብ መጠጡ ተነስቶ የጂጂን ናፍቆት ለመግለጽ በቂ አልነበሩም ከተጠሩ ስሞች ሁሉ ልቆ ናፍቆትን የሚያገኝ ስም አያታዴ ነው መናፈቋ ሳያንስ ባይተዋርነቷ ተዋርነቷ እንደ ከበባት ብቸኝነት እንደ ጠናባት የምናውቀው በአያታዴ ታሪክ ነው የናፈቀ ሰው ሁሉ ባይተዋር አይሆንም በዘመድ ተከበ ልትናፍቅ ትችላለ ግን ባይተዋርነትና ናፍቆት አለው አለው መገፋትም አለው ብዙ አለው ባይተዋርነት ተሰምቶ አለመናፈቅ አትችልም ጂጂ ይሄ ነገር ከአገር ከዘመድ መራቅን ከባይተዋርነት ጋር ደብላ አክብዳ ባያታዲ ታሪክ ያመጣችው የሽመላ አባራ የሽመሏ አዋራ አይችለም ገላዬ የኒሁድኔዋ ናቁም ከዋላይ ይላል የመጀመሪያ ስለ አያታዴ አዲ ግጥም እና አያታዴ ምን መሆኑን ሳናውቅ አንዋ መጣ አንዋ እንግዲህ አንሞት አንተነ ወዘተ ተብሎ ለሚጠራ ስም የሚሰጥ የቁልምጫ ስም ነው ዋናው ንቁም ነገሩ ግን አንዋ የአያታዴ ምኑ ነው በጂሂ ናፍቆት ውስጥ የአያታዴ ታሪክ የመጣበት ስልት በትያትር አጻጻፍ በታሪክ ውስጥ ታሪክ ፕሌ ዊቲን ፕላይ ይባላል ምን ማለት ነው በቲያትሩ የተሳሉት ገጸ ባህሪያት በተለያየ መንገድ ከሚታይላቸው ከሚነርገርላቸው ታሪክ በተጨማሪ በሚያነቡት መጽሐፍ ውስጥ የሚገኝ ገጸ ባህሪ ወይም በሚያዩት ፊልም ውስጥ የሚገኝ ገጸ ባህሪ ታሪክ ውስጥ ወይም ገጸ ባህሪው የመጽሐፍ ክሎት ያለው እንደሆነ በሚጽፈው ታሪክ ውስጥ የሚገኘውን ታሪክ ዋናውን ታሪክ በሚያሳድግ ወይም ሴራውን ለማወሳሰብ ለማጦዝ በሚያመች መንገድ ድንገት አልፎ አልፎ በታሪክ ውስጥ ብቅ እያሉ ታሪኩ እንዲያድግ ወደፊት እንዲጓዝ የበለጠ ልብ ሰቃይ እንዲሆን የሚያደርግበት አንድ ያጻጻፍ ስልት ነው በዚህ ዘዴ የተዘጋጁት የድርሰት ስራዎች በኢትዮጵያ አሉ ለምሳሌ የበዓሉ ግርማ ደራሲው የአዳ ምረታ ከሰማይ የወረደ ፍርፍር ታውኔቱ ይህ ግን በሙዚቃ የተለመደ ነው ጂጂ ናፍቆቷን ይበልጥ እንዲከብድ ባይተዋርነቷን ጨመረችበት ለዚህ አያታዴም መረጠች አያት አባይ ማዶ ያለውን ህይወቱን ትቶ በናፍቆት ሙዚቃ ውስጥ በተሳለችው ዋና ገጸ ባህሪ መንደር የሚኖር ብቸኝነት የሚሰማው ናፍቆት የሚያሰቃየው ሰው ነው ለዚህም በአራት መስመር ስንኝ ውስጥ በአግባቡ ተገልጿል የሽመላ አዋራ አይችልም ገላይ የኔሁዳኒዋ ናቁም ኳህላይ አባይ ወዲያማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ ሽመል ጠንካራ ዱላ ነው ያው በገጠር እየተጣላ ሰው እንደ ከተማ ሰው ቦክስ አይሰነዝርም እና አያታዴ በሰበብ አስባቡ ነገር እየፈጠሩ ሰው እንደሌለው ዱላ የሚያሳርፉበት ባላንጣዎቹ ነገር ምርር ቢለው እሱ ባገሩ ሰው እንዳለው ከሰው እንደተፈጠረ ለማሳወቅ ጓደኛው ይሁን ዘመዱ የማናውቀው አኒዋን ይጠራል የኒሁዳ ኒዋ ናቁም ኮኋላዬ በማለት እኔም ወገን አለኝ መከታ አለኝ በማለት ለአካባቢ ጉልበተኞች መልእክት በዜማ ያደርሳል ቀጥሎም አባይ ወደ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ በማለት ያዜማል ግራር እንደሚታወቀው በረሃ ውስጥ የሚበቅል ዛፍ እንጂ ልብ ውስጥ የሚበቅል ነገር አይደለም እናም በግራር የመሰላት ልብ ውስጥ ስለበቀለች ሴት እያዜመ መሆኑን እንገነዘባለን በአንዳችን በአንዳችን በማናቀው ገፊ ምክንያት የትውልድ መንደሩን ትቶ ስለተሰደደ አባይ ማዶ ስላለችው ፍቅሩ ሲያዜም እሱም በሀገሩ በወንዙ ተወዳጅ ተፈቃሪ ተፈላጊ ሰው መሆኑን ከናፍቆቱ ጋር ደርቦ ለአካባቢው ሰው በዜማ ይናገራል እናም ጂጂ እንዴት ያያታዴ ነገር ዛሬ በሰው ሀገር በናፍቆ ስትሰቃይ ከነ ሁኔታው ከነ አዝማሚያው ከነ ግጥሞ እንዴት ትዛላት እንዴት እስከ ሰው ሁሉ አብልጣ የተለየ ቦታ ሰጠችው መልሱ በጣም ቀላል ነው ናፍቆቷን ከሌላው ሁሉ የተለየ መሆኑን ለወገን ዘመድ ለማሳየት የደረገረቻቸው ቃላት ሁሉ በቂ አልነበሩም የገጠማት ከናፍቆት በላይ ለወገን ዘመድ ለማሳየት ያያታደ ጣ ነው የገጠመኝ ለማለት አስባ እንደሆነ ግልጽ ነው አያታዴ የደረሰበት ናፍቆት ባይተዋርነት የተቀላቀለበት መገለል መናቅ መገፋት የበዛበት ህይወት ቤተ ዘመድ የሚያውቀው ታሪክ በመሆኑ በቀላሉ አክብዶ ችግሩን ችግሯ እንዲያደርጉት ለማሳየት ነው በምቾት ውስጥ አይደለም የናፈቃችሁኝ በመገፋት በባይተዋርነት ውስጥ ነው ለማለት ከአያታዴ ታሪክ ውጪ ይህንን ስሜትና ሁኔታ የሚገልጽ ቃልና ሀሳብ በማጣቷ ያካተተችው መሆኑን እንገነዘባለን የሙዚቃው መልእክት ከፍታ በእጅጉ የጨመረ ስልት ነው የተጠቀመችው እናም የእኔው አያበየንና አያታዴ የተመሳሰለ ታሪክ አቀራረብ የጂጂ ሙዚቃ በዚህ መንገድ እንደረዳው አስችሎኛል ምናልባት አያታዴ ደራሲዋ እኔ ባሰብኩት መንገድ አስባ ላይሆን ይችላል የሳለችው ግን ይህ ታላቅ ስራ እኔ በተረዳውት ሁኔታ ጋር የእሷ ሀሳብ ጋር የሚጋጭና የሚጣላ እንዳልሆነ እርግጠኛ ነኝ አንድ የጥበብ ስራ ከጥበበኛው ከወጣ በኋላ ልጅነቱ ባለቤትነቱ የተደራሲ ነው ተደራሲው በተለያየ መንገድ ተቀብሎ ልምድና ቀጥ በሚፈቅድለት ልክ እንደ ዘመኑ እንደ ጊዜው እየተመራመረ ሀሳብ እየጨመረ እያሳደገ ዘመን ተሻጋሪ ሆኖ እንዲቀጥል ያደርጉታል ይለናል ማማሩ ተስፋ ማለት ነው ይህንን ጽሁፍ የጻፈው ማማሩ ተስፋ ነው እጆችክ ይባረኩ እያለን ለአርቲስት እጅጋዮ ሽባባ አሊያም ለጂጂ በጣም ለምንወዳትና ለናፈቅናት እንኳን ለአርባ ስምንተኛ አመት የልደት ባዕልሽ በሰላም አደረሰች እያለን እንዲሁም በሰላም በፍቅር በጤና እግዚአብሔር አምላክ እድሜና ጤና ሰጥቷት ወደ ሀገሯ ገብታ የናፈቀቻቸውን ቤተሰቦቿን ህዝቡንም እንዲሁም ሀገሯን እንድታይ መልካም ምኞታችን ነን ለዛሬ የነበረኝ ይህን ይመስላል ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለዋን ከነደውል ምልክት በመጫን ቤተሰብ ይሆኑ እንደዚህ ደሳስ የሚሉ ነገሮች ሲኖሩ አሊያም አዳዲስ ነገሮች ሲኖሩ ወደ እናንተ ሼር የምናደረጋችሁ ይሆናል ለቻናሌ ቤተሰብ የሆናችሁ ደግሞ ላይክ ሼር እና እንዲሁም ደግሞ የዘውተር አስተያየታችሁም በኮመንት መስጫ ላይ ያስቀምጡልኝ ለዛሬ የነበረኝ ቆይታ እዚህ ጋር ያበቃል መልካም ጊዜ መልካም ቀን የሆነላችሁ አመሰግናለሁ